ንጁም ዩዝ ኤክሰለንሲ ሴንተር እና ስጦታዎቹ የውጭ ጉዳይ ሚኒስተር እና ጣና ፎረም አሜሪካ እና ሳውዲ አረቢያ አውሮፓ ህብረት እና የቻይና ተጽዕኖ ከጀይሉ 45 ጋር ሙስጠፋ መሐመድ ከሶስት አስርት ዓመታት በኋላ ፖለቲካንና አካዳሚን ለመነጠል እየተደረገው የመጀመሪያ ሙከራ ሊባል የሚችለው የ12ኛ ክፍል ፈተና አሰጣጥ የሚበረታታ ቢሆንም 12700 ተማሪዎች ላለመፈተን መወሰናቸው የተማሪዎች ቤተሰቦች ባለፉት 12 ዓመታት ያደረጉትን ጥረት ውጤት አልባ ያደረገ ነው። የተጀመረው በራሱ የሚተማመን አዲስ ትውልድ የመቅረጽ ሥራ ጥሩ ምልክት ቢያሳየንም ወደፊት ብዙ ስራዎች እንዳሉብን የሚያሳይ ነውና ያጋጠሙን ችግሮችን ልንማርባቸው ይገባል እንላለን። የዛሬው ጄሎ 45 የለቱ መልእክት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክብራትና ክብራን ተመልካቾቻችን በዛሬው ጄሎ 45 ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገሩ ዜናዎች ናቸው። ንጁም ዩዝ ኤክሰለንሲ ሴንተር ረቢያል አወል ምክንያት በማድረግ ፍቅርን በአደባባይ በሚል መሪ ቃል የተለያዩ ስጦታዎችን ለሌላ እምነት ተከታዮች ማበርከቱ ይታወሳል። ይህንን አስመልክቶ ከማዕከሉ ሊቀመንበር ሁዘይፋ ሱልጣን ጋር ባልደረባችን ፈቲያ አንዋር ቆይታ አድርጋለች። ንጁም ዩዝ ኤክሰለንስ ሴንተር ከወዶ ዘማች ወጣት አባላት ጋር በመሆን በከተማችን በሚገኙ አካባቢዎች ላይ ረቢዕል አወልን ምክንያት በማድረግ ስጦታዎች መስጠታቸው ይታወሳል። የነበረው ሁኔታን በተመለከተም ወጣቱ ዘይፋ ሱልጣን ተከታዩን ብሎናል። ረቢዕል አወልን በማስመልከት ነቢያችን አለይሂ ሰላቱ ሰላም ወደኛ መምጣት ማስመልከት ፍቅርን በአደባባይ የተባለው ነቢያችን አለይሂ ሰላቱ ሰላም ከአንድ ረቢዕ እስከ ሌላኛው ረቢዕ ለ63 ዓመት ምድር ላይ በአደባባይ የቆዩ ፍቅር ነበሩ ብለን ስላሰብን ነው ፍቅርን በአደባባይ ብለን የወጣ ነው ማለት ነው። በተለይ የአዩህናሱ ኢኒ ረሱሉላህ ኢለይኩም ካፋ የሚለውን የቁርአን አያ ሜሊ ተመርኩዘን ማለት ነው። ለሰው ልጆች በሙሉ የተላኩ ለዓለም ልማት ደግሞ እዝነት ሆኖ የተላኩ ነቢይ ናቸውና ሌሎችም ሊያውቋቸው ይገባል ብለን በማሰባችን ወጥተናል። ብዙ አይነት አቀባበሎች ነበሩ፣ ብዙ ነገሮች አጋጥመውናል። በዛ መሀል አብዛኞቹ በጣም ፖዚቲቭ ና ሁል እዚህ ጉዳይ ላይ ብዙ ትኩረት አድርገን ብዙ እንድንሰራ የሚገፋፉ ነበሩ። በተለይ ከሌላ እምነት ተከታዮች የመጡት ምላሾች በጣም የሚያስገርሙ ምላሾችን ያገኘንበት ነበረ። ኦቨርኦል ማለት ነው የነቢዩ ሙሐመድ ወደ ምድር መምጣትና ለእርሳቸው ያላቸውን ፍቅር በሰው ልብ ውስጥ ለማስቀረት የተሰራው ስራ አጥጋቢ ቢሆንም አላማውን አስመልክቶ ሙስሊሙ አካባቢ የክፍፍል እንዲሁም ከስራ ይልቅ የወሬ ነገሮችን ወደ ጎን በመተው የሚያስማማ ሀሳብ ከማምጣት አንጻር ለውጥ ለማምጣት በማሰብ እንደሆነ ወጣቱ ዘይፋ ሱልጣን ገልጿል። ነቢያችን አለይሂ ሰላቱ ሰላም በአንድም ሆነ በሌላ መልኩ ሌሎች ስለማያውቋቸውም ሊሆን ይችላል፣ አውቀውም ደግሞ ለማጥፋት ሊሆን ይችላል የእሳቸውን ስም በመጥፎ ያነሳሉ። እንዲህ ሲሆን ግን ብዙ ጊዜ እኛ ሪያክሽን ነው ላይክ እንዲህ ለምን ተደረገ ነው እንጂ የምንለው ያሉ ቁጣዎችን የነቢያችን አለይሂ ሰላቱ ሰላም መነካት ሁላችንም ያስቆጣል። ና እነዚህን ቁጣዎች ወደ ስራ መለወጥ የቻልን አይደለም። ፕሮጀክት ተቀርጸው ሌሎች እሳቸውን እንዲያውቁልን የምናደርገው ብዙ ሂደት የለም። ና ከነዚህ ሁለቱ በመነሳት ኦብጀክቲቫችን እንዲህ አይነት ሙናሰባዎችን ፕሮዳክቲቭ ወደሆነ ነገር መለወጥ ይጠበቅብናል። ሁለተኛ ደግሞ ሌሎች እንዲያውቋቸው እንዲህ አይነት ሪያክሽነሪ ፎርሶችን ወደ ፕሮዳክቲቭ ነገር መለወጥ ይጠበቅብናል ከሚል አንጻር ነው የተነሳ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዓለም ብርሃን፣ ለሰው ልጆች መቃናት፣ መመራትና መዳን ሲባል በረቢዑል ወር ወደዚህ ዓለም መጥተዋል። እርሳቸውን ለማስታወስ ፍቅርን በአደባባይ ይሰናዳ እንጂ ሀሳቡ በሂደት ወደ መሬት መውረዱን ወጣቱ ዘይፋ ነግሮናል። ሀሳቡ በሂደት ዴቨሎፕ የሆነ ነው። በአንዴ የሆነ እንዲን እናድርግ ተብሎ የተነሳ አይደለም። መጀመሪያ እንዳልኩት ይሄ ሙናሰባ መጥቷል። በምን አይነት መልኩ ሀይ ማድረግ እንችላለን? ነቢያችን አለይሂ ሰላቱ ወሰላምን እኛም ማሰብ እንችላለን፣ ሌሎችም እንዲያስቡ ማድረግ እንችላለን ብለን አስበን ነበረ። አብዛኛው ስራ የተሰራው አንድ ወር ከ15 በፊት ጀምሮ ነው። በጣም ብዙ በተለይ ፖድካስቶችን ማዘጋጀት፣ የህትመት ውጤቶችን፣ ገቢ ማሰባሰቢያዎች ምናምን ከረቢዑም ውጪ ብዙ ተሞክረዋል። ወደ 35 አካባቢ የሚጠጉ ወጣቶች ደይ ኤንድ ናይት ማለት በሚቻል መልኩ ሰርተውበታል። ና
ሐሳቡ ያው ኢዝሊ ዚ ኮ በነበሩን ኮሙኒኬሽኖች በነበሩን ሚቲንጎች ይሄ ሐሳብ ተነሳ። ንጁም ዊዝ ኤክሰለንስ ሴንተር ከአራት ወር ፕላን ውስጥ ያልነበረ እቅድ ነው። ነገር ግን ይሄ እቅድ ሲመጣ እኛ አጣበን ሰዓታችንንም እንዲሁም ደግሞ የያዝነውንም በጀት የያዝነውንም ታይም አጣበን ይሄንን ፕሮጀክት መስራት አለብን ብለን ስላሰብን ነው የተሰራው። ንጁም ዩዝ ኤክሰለንስ ሴንተር ከሶስት ዓመታት በፊት የተመሰረተ ሲሆን ፍቅርን በአደባባይ ዝግጅት ላይ የተለያዩ አካላት አስተዋጽኦ አበርክተዋል። በወቅቱ በነበረው ሂደት ላይ የገጠማቸው ችግር እንዳለ ጠይቀን ተከታዩን ምላሽ አግኝተናል። ያልገጠመን ቻሌንጅ አልነበረም። በጣም ብዙ አይነት ቻሌንጆቹ መጀመሪያ ገና ሀሳቡ ሲነሳ ጀምሮ ብዙ ቻሌንጆች ነበሩ። እንችለዋለን ወይ በጣም ጥያቄ ነበረ። ቲሙን ማዋቀር ሌላ አንድ ራሱን የቻለ ቻሌንጅ ነበረ። ከዛ በኋላ ያው እንዳልኩት ኮንቴንቶችን ማሰባሰብ ለፖድካስት እንዲሁም ምን ይካተትበት በጣም ሰፋፊ ሹራዎች ተደርገዋል። ማማከር ያለብን አካላቶች ጋር ስንሄድ ነበረ። ከዛ የክላስ ታይም ነው አብዛኞቻችን ከክላስ ታይማችን ጋር በማጣጣም ነው እንዲአይነት ስራ የምንሰራው እና እነዚህ ነገሮች መጀመሪያ የነበሩ ቻሌንጆች ናቸው። ኋላ ወደ ህዝቡ ይዘን ስንመጣ እኛ ሰርፕራይዝ እንዲሆን ነበር የፈለግነው። ማለት ጊዜው ላይ ከተደረገ በኋላ ሰዎች እንዲያውቁት፣ ከዛ በኋላ ሁሉም ይሄንን እንዲከተሉት ነበረ ሀሳባችን። ነገር ግን ያው በተለይ ፋይናንሻሊ አስገዳጅ የነበሩ ሁኔታዎች ስለነበሩ ወደ ህዝብ ለማውጣት ተገደን ነበር እና አንዳንድ በትክክል ያልተረዱን ወንድሞች የተወሰኑ ኔጌቲቭ ነገሮችን ሲያነሱ ነበር እና እነዛ በራሳቸው ሌላ ቻሌንጆች ነበሩ። ሌላ እንዲሁ ወደ አደባባይ ከወጣም በኋላ ደግሞ በጣም ብዙ ቻሌንጆች ነበሩ። ምንም ያው ከሰዎች ከመከልከል አንስቶ የጸጥታ ኃይሎች አክቹዋሊ እኛ ሌጋል የነበረ ነገር በሙሉ አሟልተን የወጣ ነው። ህጋዊ ፍቃዶችን ይዘን የወጣ ነው። ነገር ግን ያው አንዳንድ እንትኖች ነበሩ። ኦቨርኦል ግን በተለይ ከተወጣ በኋላ የነበሩ ቻሌንጆች ብዙም እንትን አልነበሩም። ያው ፀሐይ፣ ዝናብ ነበር። ተመልካቾቻችን፣ ወደ ሌላኛው ዜና ስናልፍ የውጭ ጉዳይ ሚኒስቴር አስረኛው የጣና ፎረም የሰላምና ደህንነት ጉዳዮች ላይ ትኩረት አድርጎ እንደሚካሄድ አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ ፎረሙ የሰላምና ደህንነት እንዲሁም የጸጥታ ጉዳዮች ላይ እንደሚያተኩር በመግለጽ ዝግጅት መደረጉንም ተናግረዋል። መሐመድ ኑር አሊ። የውጭ ጉዳይ ሚኒስቴር አስረኛው የጣና ፎረም የሰላም ደህንነት ጉዳዮች ላይ ትኩረቱን አድርጎ እንደሚካሄድም በዛሬው ዕለት አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ ፎረሙ የሰላም ደህንነት እንዲሁም የጸጥታ ጉዳዮች ላይ አተኩሮ እንደሚካሄድ፣ ለዚህም ዝግጅት መደረጉንም አክለው ገልጸዋል። በፎረሙ ላይም የተቋማትና የሀገራት መሪዎችን ጨምሮ 300 የሚሆኑ ተሳታፊዎች ወደ ውቢቷ ባህር ዳር እየገቡ መሆናቸውን ገልጸዋል። አምባሳደር መለስ አለም ፎረሙ ከጥቅምት 4 እስከ ጥቅምት 6 2015 ዓ.ም እንደሚካሄድም ነው የተናገሩት። የሰላምና ደህንነት እንዲሁም የጸጥታ ጉዳዮችን በተመለከተ የዜጎች ሚና ላይ ትኩረት ተሰጥቶ ይመክራልም ብለዋል። ቃል አቀባዩ በመግለጫቸው ከአፍሪካ ሀገራት ጋር በመተባበር የተጀመረው የአረንጓዴ ዲፕሎማሲ ከዛሬ ጀምሮ በስድስት ሀገራት እንደሚካሄድም ጠቅሰዋል። ለዚህም ጥቅምት 1 በተከላው ላይ የሚሳተፉ ወጣቶች ሽኝት እየተደረገላቸው መሆኑን ነው የገለጹት። በደቡብ ሱዳን፣ ሱዳን፣ ሶማሊያ፣ ሩዋንዳ፣ ኬንያ፣ ጅቡቲ ለሚካሄደው የአረንጓዴ አሻራ የማኖር ስራም በሀገራቱ በኩል የተሟላ ድጋፍ እንደተሰጠውም አንስተዋል። ይህም የሀገራቱን ትስስር የበለጠ ለማጠናከር የሚረዳና ኢትዮጵያ መሪ የሆነችባቸውን የአህጉሪቱን የትብብር ስራዎችን ከፍ ወዳለ ደረጃ ያሳድጋል ተብሎ እንደሚታሰብም አስረድተዋል። የማህበራዊ ሳይንስ የ12ኛ ክፍል ብሔራዊ መልቀቂያ ፈተና መጠናቀቁን ተከትሎ የተለያዩ ዩኒቨርሲቲዎች የተቀበሏቸውን ተፈታኞች ወደ ቤተሰቦቻቸው መሸኘት ጀምረዋል። መሐመድ ንጉስ አብዱ ዝርዝር አለው። የማህበራዊ ሳይንስ የ12ኛ ክፍል ብሔራዊ መልቀቂያ ፈተና መጠናቀቁን ተከትሎ የተለያዩ ዩኒቨርሲቲዎች የተቀበሏቸውን ተፈታኞች ወደ ቤተሰቦቻቸው መሸኘት ጀምረዋል። በዚሁ መሰረት አዲስ አበባ ዩኒቨርሲቲ፣ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና ኮቴቤ ትምህርት ዩኒቨርሲቲ ለፈተና የተቀበሏቸውን ተማሪዎች ወደ ቤተሰቦቻቸው መሸኘት ጀምረዋል። እንዲሁም ወሎ፣ ወልቂጤ፣ አዳማ፣ ደብረ ታቦር፣ ደብረ ማርቆስ፣ ጎንደር፣ ባህር ዳር፣ ድሬዳዋ፣ አርሲ፣ መቱ፣
ደምቢዶሎ፣ ወለጋ፣ ጋምቤላ፣ ጂንካ፣ ወላይታ ሶዶና ዋቼሞ ዩኒቨርሲቲዎች ተማሪዎቹ ፈተናዎቻቸውን ማጠናቀቃቸው ተከትሎ ወደ መጡበት አካባቢ እንዲመለሱ መሸኘት መጀመራቸውን አስታውቀዋል። እስካሁን ባገኘነው እንት ዛሬ ብዙዎቹ በተለይ በከተሞች ውስጥ ያሉት ወደየ ቤታቸው እየሄዱ ነው። ምንም የተፈጠረ ነገር የለም። ዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመጀመሪያ ጊዜ በዩኒቨርሲቲዎች መሰጠቱ ይታወቃል። በዚህም 586,541 ተማሪዎች በማህበራዊ ሳይንስ ዘርፉ ባለፉት ተከታታይ 3 ቀናት የተሰጠውን ፈተና መውሰዳቸው ትምህርት ሚኒስቴር አስታውቋል። በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች 12,787 ተማሪዎች ግቢውን ለቀው መውጣታቸውም ሚኒስቴሩ በመግለጫው ላይ ተናግሯል። ለፈተና ወደ ዩኒቨርሲቲ የገቡ ተማሪዎች ከትምህርት ስርዓት ባፈነገጠ መንገድ ፈተናውን አንፈተንም ብለው በገዛ ፈቃዳቸው ለቀው መውጣታቸው ነው። በዚህ ድርጊታቸውም የቤተሰቦቻቸውን ድካም ከንቱ ያስቀሩና የራሳቸውን መጻኢ እድል ከማምከን አልፈው በጥረታቸው ተፈትነው ውጤት ለማስመዝገብ የሚፈልጉ ተማሪዎች እንዳይፈተኑ ለማድረግ ያደረጉት ሙከራ እጅግ የሚያሳዝን ብቻ ሳይሆን መላ ህዝባችን ያወገዘውና ተቀባይነት የሌለው ተግባር ነው። እስካሁን ባለን መረጃ መሰረት በእንደዚህ አይነት ተግባር ተሰማርተው ከፈተና ተገቢ ባልሆነ መንገድ ራሳቸውን ያገለሉ ተማሪዎችን በተመለከተ መቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700 ተማሪዎች፣ ከደብረ ማርቆስ ዩኒቨርሲቲ 1226፣ ከባህር ዳር ዩኒቨርሲቲ 2711፣ ከደብረ ታቦር ዩኒቨርሲቲ 7150፣ በጠቅላላው 12787 ተማሪዎች ፈተና ሙሉ በሙሉ ወይም ውስን ፈተናዎችን በመውሰድ ጥለው ወጥተዋል። በደብረ ታቦር ዩኒቨርሲቲ አንድ ተማሪ ህይወቱ አልፏል። በፈተናው ወቅትም ከሌሎቹ በተለየ በደብረ ታቦር ዩኒቨርሲቲ ተማሪዎቹ ኃይል በተቀላቀለበት መልኩ በደረሰ ግርግር የአንድ ተማሪ ህይወት ሲያልፍ በጸጥታ አካላት ላይ ጉዳት እንደደረሰም ተገልጿል። በተለይም በደብረ ታቦር ዩኒቨርሲቲ ተፈታኞች ኃይል በተቀላቀለበት መልኩ ሁከት በመፍጠራቸው የአንድ ተማሪ ህይወት ሲያልፍ በፈተና አስፈጻሚዎችና በጸጥታ ኃይላችን ላይ ጉዳት ደርሷል። ፈተናውን አቋርጠው ለወጡ ተማሪዎች ሚኒስቴሩ ምንም አይነት እድል እንደማይሰጥም አስታውቋል። የመጀመሪያው ፈተና ካለፈ በኋላ ተመልሰው እንዲገቡ በአገር ሽማግሌዎች በሃይማኖት አባቶች የቀረበውን ጥሪ ተቀብለን ወደ 7000 በላይ የሚሆኑ እንደዚህ ተገደው የወጡትን እና መግባትና መፈተን የሚፈልጉትን አስገብተናል። ከዛ ውጪ የወጡት በፍላጎታቸው ገብተው መፈተን ያልፈለጉት ተማሪዎች ናቸው። በእነሱ ላይ ደግሞ ቅድም ያልነው ነገር በፈቃደኝነታቸው ፈልገው ፈተናውን አንወስድም ብለዋል። ይሄ ደግሞ መብታቸው ነው። መብታቸው ያልሆነና የማይችሉት ማስገደድና ሌላውን መረበሽ ነው። እንዳይረብሹ አድርገናል። ግን እንዲህ አይነት ውሳኔ ሲወስኑ ውጤት እንዳለው አውቀው ነው ብለን ተስፋ እናደርጋለን። ያ ውጤት ደግሞ ፈተና ካልወሰድክ ዘንድ ፈተና ልታልፍ አትችልም። ፈተና ወስደህ ካላለፍክ ዩኒቨርሲቲ መግባት አትችልም። ይሄ በምንም አይነት ሌላ መንገድ የሚገኝ ነገር አይደለም። በማጥናት ተግቶ መስራት በመፈተንና በማለፍ ነው። ስለዚህ ይሄ ትምህርት ለሌሎቹም እንዲሆን ፈልጋለሁ። ሀገራችን ኢትዮጵያ በለውጡ ጎዳና ውስጥ ከገባችበት ጀምሮ በርካታ ተቋማዊና የፖሊሲ ሪፎርም እርምጃዎችን መውሰዱን የመንግስት ኮሚኒኬሽን አገልግሎትም አስታውቋል። መንግስት የትምህርት ጥራት ሊያሳድጉ የሚችሉ ፓኬጆችን በመቅረጽ በርካታ የሪፎርም እርምጃዎች እየወሰደ ይገኛል ብሏል። በቀጣይ ሳምንትም የሚሰጠው ሁለተኛው ምዕራፍ ፈተና በተሻለ ሁኔታ እንዲከናወን ሁሉም የጀመረው ጥረት እንዲያጠናክርም ጥሪውን አቅርቧል። በሁለተኛው ዙር ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 ቀን 2015 ጀምሮ ወደ ተመደቡበት የመፈተኛ ማዕከላት እንደሚገቡም የሚኒስቴሩ መረጃ ያመለክታል። የሁለተኛው ዙር የ2014 የ12ኛ ክፍል የተፈጥሮ ሳይንስ ፈተና የፊታችን ሰኞ እንደሚጀመርም ይጠበቃል። በዱባይና በሌሎች የኤምሬት ግዛቶች ለወቅታዊ ሀገራዊ ጥሪ ከ303,000 ዶላር በላይ መሰብሰቡ ተገልጿል። በድጋፉ ላይ የተለያዩ ዲፕሎማቶች መሳተፋቸውም ታውቋል። መሐመድ ኑር አሊ።
በዱባይ እና ሰሜን ኤምሬቶች የኢፌዴሪ ቆንስላ ጀነራል ጽፈት ቤት አስተባባሪነት መንግስት ያቀረበውን ወቅታዊ ሀገራዊ ጥሪን ተከትሎ ከ303,000 ዶላር በላይ መሰብሰቡ ታውቋል። ከዱባይና ሰሜን ኤምሬቶች የኢትዮጵያ ኮሚኒቲ ማህበር የተዋጣ ሲሆን ዲፕሎማቶችና ግለሰቦችም ድጋፍ ማድረጋቸው ታውቋል። መንግስት ያቀረበውን ሀገራዊ ጥሪ ተከትሎ በልዩ ልዩ ሀገራት የሚገኙ የኢፌዴሪ ሚስዮኖች የሀብት ማሰባሰብ ስራዎችን አጠናክረው መቀጠላቸውም ተጠቅሷል። በዚህም የተለያዩ አካላት ድጋፍ እንዲሰጡ የበኩላቸውን ሚና እንደተወጡ እንደሚገኝም ተመላክቷል። ከዚህ በፊት በአቡዳቢ የኢፌዴሪ ኤምባሲ አስተባባሪነት ዲያስፖራው ከ560,000 ዶላር በላይ ገንዘብ መሰብሰቡን ከኢትዮጵያ ዲያስፖራ አገልግሎት የተገኘው መረጃም ያሳያል። ኢትዮጵያን በመግፋት ለሩሲያና ቻይና እድል መስጠት የለብንም ሲሉ የአሜሪካ ሴናተሮች ተናገሩ። በቅርቡ በሚከናወነው የአሜሪካ የህዝብ ተወካዮች የመሃሉ ጊዜ ምርጫ በኢትዮጵያውያንና በኤርትራውያን ድምፅ እናጣለን ብለው የሰጉት የዲሞክራቲ ፓርቲ ሴናተሮች የባይደን አስተዳደርን ተችተዋል። ሀይባ ሀምድላ። በአሜሪካ የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን በአንድነት ተሰባስበው በሚያከብሩት የኢትዮጵያን ፌስቲቫል ላይ ተገኝተው ኢትዮጵያውያንን በመግፋት በሩሲያና በቻይና እድል መስጠት የለብንም ያሉት ሴኔተር ማርክ ወርገን መንግስትና ህወሓት በእኩል ማየት የባይደን አስተዳደር ስህተት ነው ሲሉም ገልጸዋል። ከአሜሪካ የህዝብ ተወካዮች ምርጫ አንዱና ሁለተኛው የመሃል ጊዜ ምርጫ ወይም ሚድተርም መቃረቡን ተከትሎ የባይደን አስተዳደር በኢትዮጵያ ላይ እየፈጸመ ያለውን ጫና ተቃውመው በምርጫው ላይ ኢትዮጵያውያንና ኤርትራውያን ድምጻቸውን እንዳይነፍጓቸው የሰጉ የዲሞክራቲክ ፓርቲ ሴኔተሮች ሁኔታዎችን በማለባበስ ስራ ላይ እንደተጠመዱም ታውቋል። በፈረንጆቹ ኖቬምበር 8 የሚከናወነው እና ጥቂት ቀናቶች የቀሩት የአሜሪካ የመሃሉ ጊዜ ምርጫ የባይደን ዲሞክራሲያዊ ፓርቲ በሪፐብሊክ ተወካዮች ብልጫ ከተወሰደበትና ኮንግረሱና የሴኔቱን ምክር ቤቶች የሚያጣ ከሆነ ቀላል የማይባል ህግ የማጣት ስልጣን መነጠቃቸውን እንደማይቀርም ስጋት ላይ ጥሏቸዋል። በሰሜኑ ኢትዮጵያ ክፍል አንድ አመት ባስቆጠረው ጦርነት የኢትዮጵያ መንግስትና አማጽያኑ እኩል ማየትና በአንድ ሚዛን ማስቀመጥ አግባብ አይደለም ያሉት ሴኔተር ማርክ ወርነን የባይደን አስተዳደር በግልጽ ተችተዋል። ኢትዮጵያን ባዘጋጁት ፌስቲቫል ላይ ተገኝተው ንግግር ያደረጉት ሌላኛው የዲፕሎማቲክ ፓርቲ ሴኔት ዳምባየር በተለይ አጓን የማገድ የባይደን አስተዳደር ውሳኔ አግባብ አለመሆኑና ማስተባበል እንዳለበትም ተናግረዋል። በምርጫ አንድ ድምጽ ዋጋ አላት በሚለው መርህ መሰረትም የዲሞክራቲክ ፓርቲ ሰዎች የባይደን አስተዳደር ኢትዮጵያ ላይ እየተከሰተ ያለውን መንግስት የመጫን ሂደት እንዲያለዝቡ ግፊት እያደረጉ መሆኑንም ታውቋል። አንዳንድ ኢትዮጵያውያን በቀጣይ ምርጫ የዲፕሎማቲክ ፓርቲ የመቆጣት ዘመቻ መጀመራቸው ስጋት ላይ ጣላቸው የባይደን አስተዳደር ሰዎች የአሜሪካ ዜግነት ያላቸው ኢትዮጵያውያንና ኤርትራውያን በድምጻቸው ዲሞክራቶችን እንዳያገኙ እንቅስቃሴ መጀመራቸውን ከሰሞኑ የባይደን በተባበሩት መንግስት ድርጅት 77ኛው ጉባኤ ላይ ያደረጉት የለዘበ ንግግርን ጨምሮ የምስራቅ አፍሪካና የአሜሪካ ተጠሪ ማይክ ሃመርም በቅርቡ ከኢትዮጵያ መልስ ብራስ ላይ የሰጡት መግለጫ ጨምሮ የሰሞኑ በኢትዮጵያውያንና አሜሪካውያን ፌስቲቫል ላይ ተገኝተው ንግግር ያደረጉት የዲሞክራቲክ ፓርቲ ሴኔተሮች በቂ ማሳያ ናቸው። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። አሁን ደግሞ መጨረሻው ዳረግነው የሀገሩ ዜና አልፈናል። አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው ተሾሙ። አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት የተሰጣቸው አምባሳደሩ ከጥቅምት 2 ቀን ጀምሮ የባለስልጣኑ ዋና ዳይሬክተር ሆነው እንዲያገለግሉ መሾማቸውን ጽህፈት ቤቱ ገልጿል። አምባሳደር ሽፈራው በቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልል በኦዲትና አቅም ግንባታ ቢሮ ኃላፊነት በምክትል ርዕሰ መስተዳደርነትና ለ7 ዓመታት ክልሉን በርዕሰ መስተዳደርነት መርተዋል። በተጨማሪም የኢፌዴሪ የትምህርት ሚኒስቴር ሚኒስትር፣ የግብርናና የእንስሳት ሀብት ሚኒስቴር ሚኒስትር እንዲሁም በኮሪያ የኢትዮጵያ አምባሳደር በመሆንም አገልግለዋል። ውድ ተመልካቾቻችን እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። አብራችሁን ሁኑ።